ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ አርበኞች ቀን እንኳን በሰላም አደረሳችሁ ብለዋል ይህ ቀን ጀግኖች አርበኞቻችን አገራችንን ከአምስት ዓመቱ የጣሊያ ወረራ ነጻ ያደረገበት ቀን መታሰቢያ ነው ይህንን ቀን ስናስብ ከጀግኖች አርበኞቻችን ሶስት ነገሮችን እየተማርን ነው የመጀመሪያው ከምንም ነገር በላይ አገርን ማስቀደም ነው በወቅቱ የነበሩት ሁሉም አርበኞች በንጉሡ አገዛዝ የሚደሰቱ የሚስማሙና የሚደግፉም አልነበሩም በመንግሥት አስተዳደር ቅሬታ የነበራቸው የተገፉ የተለያዩ አማራጭ አስተዳደር ዘይቤዎችን የሚያቀርቡ ነበሩም በንጉሱ ላይ አመፀ ሸፈቱም ነበሩም በወቅቱ ጠላ ከአራት እጁ ላይ ካለው አቅም ይልቅ አሸናፊ ያደርገኛል ብሎ ያሰበውን የኢትዮጵያንን ብሶትና ቅሬታ እንደ መሳሪያ ሊጠቀምበትም ተንቀሳቅሶ ነበር ከንጉሱ ጋር የማይዋደዱና ቦዳቸው ቅሬታ የያዙትን በስልጣንና በማባቢያ ዝም ማሰኝቶ ኢትዮጵያን የመጨበት ፍላጎቱን ለማሳካት ሞክሯል ነገር ግን አርበኞች ሁሉም ለሀገራቸው ክብር ፍቅርና የጸና አቋም ነበራቸው ቅሬታቸውና ልዩነታቸውን ከመንግስት አስተዳደር ጋር እንጂ ከሀገራቸው ጋር አልነበረም በዚህም የተነሳ በሎላይነታቸው ላይ ሳያደራድሩ ለፋሽስት ጥቅም ሳያጎበድዱ የሀገራቸውን ነጻነት ለማስከበር ዱር ቤቴ ብለው ዘመቱም ሁለተኛው ለሀገር ማንንም አለመጠበቅ ነው ለሀገር የሚከፈል ዋጋ ማንንም እንዲጠይቅ እንዲያስተባብር ወይም እንዲንቀሳቀስ አይጠበቅበትም ሁሉም ዜጋ የሚያውቀውን የሚያምነውንና የሚችለውን ለማድረግ በራሱ መንፈስ መነሳት አለበት አረበኞቻችን ያስተማሩንም ይህንን ነው በወቅቱ ንጉሱ ከሀገር ወጥተዋል ሊያስተባብሩ የሚችሉ ተቋማትና የሚኒስቴር መስሪያ ቤቶች አልነበሩም በዚህ ጊዜ ዜጎች ለሀገራቸው ራሳቸውን ያስተባበሩት በጀት የሰው ኃይል ቁሳቁስ አልጠየቁም የሚሰጥም የለምና ጊዜ የወጡት የራሳቸውን መሳሪያ የራሳቸውን ስንቅና ራሳቸውን ብቻ ነበረም ምናልባትም ከስንቃቸው ጋር የሀገር ፍቅር በልባቸው ይዘ ስለወጡ እሱ ገመድ ሆኖ አስተሳስሯቸው እንደ አንድ ጦር ሆነው ጠላትን እንዲፋለሙ አድርጓቸው ይሆናል ግለዚ ሀገር ፍቅር የማንንም ቅስቀሳ ወይም የትኛውንም ተቋም ውትወታን አላሻቸውም ሶስተኛው ቁም ነገር አገርን የሚታደገው የዜጎች አንድነት መሆኑ ነው አርበኞች በየአካባቢያቸው የጎበዝ አለቃ እየተመሩ በመዝመት ትግሉን ጀምረውታል ትግላቸው ፍሬ ማፍራት የጀመረው ግን በየአቅጣጫው የነበረው የአርበኞቻችን ተጋርሎ እየተቀናጀና እየተናበበ ሲመጣ ነው የሚችሉት በአካል ያልቻሉት በመልእክት እየተገናኙ አንድነታቸውን አጠናከሩም። የውስጥና የውጭ አርበኞች ተቀናጁ ብሔር ቋንቋና እምነት ገደብ ሳይሆንባቸው ሀገር አንድ አረገቻቸው ለአንዲት ሀገር በአንድነት ቆሙ ይህም ፍሬው በቅሎ እንዲለቅሙት አደረጋቸውም። እኛ የእነዚህ አርበኞች ልጆች ነን የእነዚህ አርበኞች ባለዳዎችም ነን ሀገራችን በየዘመናቱ ዋጋ እየተከፈለባት እዚህ የደረሰች ናት የምትቀጥለውም ዋጋ ስለሚከፍሉ ልጆቿ ነው እንደ አርበኞችናትና አባቶቻችን ከምንም ነገር በላይ ሀገራችን እናስቀድም አርበኞቻችን ከባድ ዋጋ ያስከፈሏቸው ከለየላቸው ጠላቶቻቸው በላይ የሚመሳሰሏቸው ባንዳዎች ነበሩ ዛሬም ዋጋ የሚያስከፍለን ባንዳነት ነው ባንዳነት አገርን ለግል ጥቅም ህዝብን ለለትንጀራ ህሊና ለተራ ቅያሜና ኩርፊያ ሲባል ያለማንገር አገር መሸጥ ነው በሀሳብ በአመለካከት በርዮት በአሰራር ልዩነት ሊኖር ይችላል ብዛነት ስንል የሀሳብ ብዛነትም ይጨምራልና የሐሳብ ብዛነት የአገር እሴት እንጂ የአገር ዕዳ መሆን ግን የለበትም የምንቃወመ መንግስት ይኖረን ይሆናል የምንቃወማት አገር ልትኖረን ግን አትችልም ሀገር አሲዘን ቁማር ልንጫወት የምንችል አንችልበትም ምንም አማራጭ የለንም እኛ የአርበኞቻችን እንጂ የባንዳዎች ልጆች አይደለንም ዜጋ በሀገሩ ጉዳይ ከማን ምን ይጠብቃል ከማን ምን ይጠይቃል ራሱን ለአገሩ ለመስጠት እንጂ አገሩን ለራሱ ለመሰዋት ኢትዮጵያ የሆነው ማን ነው ቤትም ሀገር እንኑር የትኛውም ሙያ ላይ እንሰማራ ምንም አይነት አቅም ይኑረን ግለ የኢትዮጵያ ጥቅም እስካለዋል ነው ድረስ የአርበኞች ልጅነታችን ትርጉም የለውም አርበኞች ሞተውና ቆስለው ያወረሱንን ሀገር ባገኘነው አጋጣሚ አሳምረ ለልጆቻችን ማሳለፍ ይገባናል ያለን ጥቂት አቅም አገር ወዳድነት ሲጨመርበት ሚዛኑን ይደፋል ያለን ውስን ኢትዮጵያዊ ወኔ ሲታከልበት ተአምር ይፈጥራል ያለንበት ቦታና ኃላፊነት ቀላል መስሎ ቢታየንም ለሀገር ለመስራት አስበን ከተነሳን ትንሿም አስተዋጽችን ለኢትዮጵያ በትልቁ የምትመነዘር ናት ውድ ኢትዮጵያውያን አርበኞቻችን እንደነበሩ ዘመን ዛሬም ኢትዮጵያ በውስጥ ባንዳዎችና በውጭ ጠላቶች መከራ እየተቃጣባት ነው ይህን ለሀገራችን የሚደግስ የመከራ ድግስ የምንቀለብስበትና ወደ ጠላቶቻችን የምንመልሰው ከተቀናጀን ከተባበርንና ከተናበብን ነው በየዘርፎ የምናደርገው ሀገር የመታደግ ትግል ለአንዲት ኢትዮጵያ ትርፍ በሚያመጣ ዓላማ ካልተቀናጀ ሲሚንቶና ብረት እንዳጣሸ ይሆናል የቆመ ቢመስልም ይወድቃል ሉናችንም በቀላሉ አደጋ ይቃኘዋል ስለዚህ በያለንበት በምንችለውና በምናውቀው ነገር ሁሉ እንተባበር ለጋራ ሉናችን ተናበን እንስራ ለአንዲት አገር አንድ እንሁን ሀገር የአርበኝነት መንፈስን ትፈልጋለች የአርበኝነት መንፈስ ማለት ለአገር የሚከፍሉት ዋጋ ከአገር የሚቀበሉት ነገር ሲበልጥ ነው አርበኝነት የምንደኝነት ተቃራኒ ነው ምንደኝነት አገርን ጨምሮ ሁሉንም ነገር በጥቅም ብቻ መተመን ነው ለመሆኑ አርበኞቻችን ለከፈሉት የህይወት ዋጋ ምን ገንዘብ ይተመንለታል ለማንም ሳይሆን ለራሳችን ጥቅም ስንል ወደ ቀልባችን እንመለስ የምንሰራው ስለ ስማችን ለልጆቻችን ለታሪካችን ምን አይነት መጥፎ ጠባሳ እንደሆነ ይግባን ማንም ሰው ካላበደ በቀር የገዛ ቤቱን ለማፍረስ ከጠላቱ ጋር አያሴርም ስለ ምንም ጉዳይ እንደራደር ይሆናል ነገር ግን የመጨረሻ ምሽጋችንን አሳልፈን ለመስጠት በሀገርና በቤታችን መደራደር የሞኞቹ ሁሉ አስመስሎ በጠላቶቻችን ፊት መሳቂያ መሳለቂያ እንደሚያደርገን ማወቅ አለብን እንደ ብልሆቹ አርበኛ ወላጆቻችን በሴረኝነትና በአንዳነት ላይ ኮርተን ጅሎች ነበሩ የሚለውን ፋንታ ጀግኖች ናቸው የሚለውን የክብር ስምን እንያዝ ከተሞኘን ሀገር ስለማይኖረን እንደ ተረት ነበሩ መባላችን ጥርጥር የለውም በተቃራኒው በጠላቶቻችን ሴራ ሳንወርቅ ይህንን ክፉ ጊዜ በስኬት ካለፍን እንደ አርበኛ ወገኖቻችን ጀግንነታችን በመላው አለም እየተመሰከረለት ትውልድ እያመሰገነ ይቀጥላል ክብር ይቺን ሀገር በነጻነት ላቆዩ አር መርበኞች እናቶቻችንና አባቶቻችን ይሁን ሳንወድቅ ይህን ክፉ ጊዜ በስኬት ካለፍን እንደ አርበኛ ወገኖቻችን ጀግነታችን በመለው ዓለም እየተመሰከረለት ትውልድ እያመሰገን ይቀጥላል ክብር ይቺን አገር በነጻነት ላቆዩ አርበኞች እናቶቻችንና አባቶቻችን ይሁን የኢፌሪ ጠቅላይ ሚኒስትር ዶክተር አብይ አህመድ